አዲስ አበባ መሽቶ በነጋ ቁጥር የልማት ፕሮጀክቶችን ሰርቶ በማጠናቀቅ ለምረቃ እያበቃች ነው። ይህም የከተማዋን ገጽታ መለወጥ ከማስቻሉም በላይ የነዋሪውን አዳጊ የሆነውን የማኅበራዊና ኢኮኖሚያዊ ጥያቄ እየመለሰ ይገኛል። የአዲስ አበባ ከተማ አስተዳደር እያከናወነ ባለው ሰው ተኮር የልማት ስራዎች በ60ና 90 ቀናት የተከናወኑ ፕሮጀክቶችን ግንባታ አጠናቆ ለህብረተሰቡ አገልግሎት እንዲሰጡ እያደረገም ይገኛል። በአቃቂ ቃሊቲ ክፍለ ከተማ ከ349 ሚሊዮን ብር በላይ በሆነ ወጪ የተገነቡ 158 ፕሮጀክቶች በከንቲባ አዳነች አቤቤ ተመርቀው ለአገልግሎት ክፍት ሆነዋል። ከተመረቁት ፕሮጀክቶች መካከል 11 የወጣት ስብዕና መገንቢያ ማዕከላት፣ የስፖርት ማዘውተሪያ ሜዳዎች፣ የጤና ተቋማት፣ ትምህርት ቤቶች፣ የአቃቂ ፖሊቴክኒክ ማሰልጠኛ ተቋም መንገድና ሌሎች የህብረተሰቡን ተጠቃሚነት የሚያረጋግጡ ፕሮጀክቶች ይገኙበታል። በመርሃ ግብሩ ላይ ከንቲባ አዳነች አቤቤ ባስተላለፉት መልእክት ፕሮጀክቶቹም ከህብረተሰቡ የዕለት ተዕለት ኑሮ ጋር የተቆራኙና የዜጎችን ተጠቃሚነት የሚያረጋግጡ መሆኑን ተናግረዋል። አቃቂ ቃሊቲ ክፍለ ከተማ ላይ ዛሬ ለአገልግሎት ክፍት እንዲሆኑ የተደረጉ ፕሮጀክቶች ከህብረተሰቡ የዕለት ዕለት ኑሮ ጋር በጣም የተቆራኙ ናቸው። ከሁሉ በላይ ወጣቶች የሚውሉበት፣ ህፃናት የሚገናኙበት፣ የሚጫወቱበት፣ የሚቦርቁበት፣ መጽሐፍት የሚያነቡበት፣ ስብዕናቸው የሚገነባበት፣ የሚማሩበት ትምህርት ቤት፣ የአካባቢውን ጸጥታ ሰላም የሚጠብቁ ፖሊሶች ማደሪያ ማረፊያ፣ ስራቸውን ለማከናወን የሚያስችላቸው ምቹ ሁኔታ የተመቻቸበትን ሁኔታ ማየት ችለናል። ይሄ ብቻ ሳይሆን ዛሬ ሄደን ባናያቸውም በትክክል ለህዝቡ አገልግሎት እንዲሰጡ የተደረጉ አገልግሎት የጀመሩ የዳቦ ማምረቻ ፋብሪካዎችና መሸጫ ሱቆችም እንዲሁ ከማህበረሰባችን የየዕለት ህይወት ጋር የተቆራኙ በተለይም ድሃውን ማህበረሰብ የሚደጉሙ ናቸው። እነኚህ በአገልግሎታቸው እጅግ በጣም ትልቅ ፕሮጀክቶች ብለን የምንጠራቸው ናቸው። እናንተም እነኚህም ፕሮጀክቶች እንስራ፣ መስራት እንችላለን፣ በጀታችን እናንተው ናችሁ፣ እንተባበር ስንላችሁ ለሰጣችሁት መልካም ምላሽ ይህንን ፕሮጀክት ለህዝብ ማቅረብ ችላችኋል። በራሴና በከተማ አስተዳደር ስም የተሳተፋችሁትን ሁሉ እጅግ አድርጌ ላመሰግናችሁ እወዳለሁ። አቅማችን መተባበራችን ነው የሚሉት ከንቲባዋ ስንተባበር ብዙ ችግሮችን መቅረፍ እንችላለን፣ ጸጋችንን እንወቅ ሲሉም ይናገራሉ። አቅማችን መተባበራችን ነው፣ ጉልበታችን በጋራ የምንችለውን ሁሉ አስተዋጽኦ አድርገን ተግተን መስራታችን ነው። ከተባበር ተባብረን ደግሞ ተክተን ተሰራን ብዙ ችግሮችን መቅረፍ እንችላለን። ችግሮችን ከመቅረፍ አልፈን አገራችንን ልናበለጽግ የምንችልበት ጸጋ አለን። ጸጋችንን እንወቅ። ጸጋችንን አውቀን ደግሞ በደንብ እንንከባከበው፣ እንዳይበላሽ፣ እንዳይደፈርስ፣ ለአልባሌ ነገር እንዳይውል፣ ለልማት ለጋራ ተጠቃሚነታችን እንዲውል እናድርገው። ይህ ሁልጊዜ በቀጣይነት ልናስብበት ልንተገብረው ለትውልድም ልናወርሰው የሚገባ እሴታችን ነው። ያ ሲሆን ነው ሁላችንም ተጠቃሚ የምንሆነው፣ አካባቢያችን የሚበለጽገው። እያንዳንዱ አካባቢ ካልበለጸገ ደግሞ ኢትዮጵያ ልትበለጽግ አትችልም። እያንዳንዱ ሰፈር ሲበለጽግ ሲሻሻል ነው አቃቂ ክፍለ ከተማ ላይ ትልቅ መሻሻል የምናየው። ሁሉም ክፍለ ከተማ ላይ እንደዚህ አይነት የለውጥ እንቅስቃሴዎችና የልማት ስራዎችን ስንመለከት ነው አዲስ አበባ ምሳሌ ልትሆን የምትችለው፣ ልታድግ ልትለወጥ፣ እንደ ስሟ ልታበብ የምትችለው። አዲስ አበባ ስትለወጥ ነው ኢትዮጵያ የምትለወጠው። ኢትዮጵያ ስትለወጥ አፍሪካ ትለወጣለች። በእንደዚህ አይነት ምሳሌነታችንን እያጎላን ትልቅ አለመን እኛ የአፍሪካ የብልጽግና ተምሳሌት እንሆናለን ብለን በአስር ዓመት ውስጥ ይህንን ግብ ለማሳካት ቆርጠን የተነሳን ህዝቦች ነን። ስንሰራ እንዳንደክም፣ ስንሰራ ብዙ እንቅፋት ያጋጥመናል። መንገዱ አልጋ ባልጋ አይደለም። ነገር ግን ከተባበር ምንም የሚያግደንና የሚያስቆመን ነገር እንደሌለ ደግሞ
ታሳቢ ስናደርግ ጉልበታችን ይበረታል የበለጠ ለመስራት እንተጋለን ትንሽ ሰርተን ደግሞ ከመርካት ራሳችንን እንጠብቅ አንዱ ሩጫችንን የሚያቀዘቅዘው እርካታ ነው ስራዎች ወቅታዊ አይደሉም ስራዎች ቀጣይነት ያላቸው ናቸው እስካሁን ድረስ ሰራናቸው እንደ አዲስ አበባ ከተማ ያሳካናቸው ስራዎች እንደምንችል ማሳያ መጀመራችንንና ለመስራት ያለንን ፍላጎትን ቁርጠኝነትን ለህዝባችን ቃል የገባነውን በተግባር ለመመለስ እንደምንተጋ እንደምንሰራ ለዚህም ደግሞ ምንም አይነት ያለማቋረጥ የምንከታተለውና የምናስቀጥለው መሆኑን ማሳያ እንጂ ሰርተን መርካችን አይደለም። በመራ ግብሩ ላይ የተገኙት የአዲስ አበባ ከተማ ዲዛይን እና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም ፕሮጀክቶቹ የህዝቡን የልማት ጥያቄዎች የሚመልሱ የህብረተሰቡን ማህበራዊና ኢኮኖሚያዊ ተጠቃሚነት የሚያረጋግጡ መሆናቸውን አውስተዋል። የአዲስ አበባ ከተማ አስተዳደር ዲዛይን እና ግንባታ ስራዎች ቢሮ የባለቤትነት ኃላፊነት ወስዶ ያስገነባቸው የሚገኙ ፕሮጀክቶች የከተማውን ህብረተሰብ የዘመናት የልማት ጥያቄዎች የመመለስ አቅም ያላቸው ከመሆናቸውም በላይ ከህብረተሰቡ ጋር ቀጥተኛ ቁርኝት ያላቸውና ዘርፈ ብዙ ኢኮኖሚያዊና ማህበራዊ ፋይዳን የተላበሱ ፕሮጀክቶች ናቸው። በዚህ ረገድ ቢሮ ከመቼውም ጊዜ በተሻለ የፕሮጀክት አፈጻጸም ቁመና ላይ መድረሱን የሚያሳዩ የትምህርት፣ የጤና፣ የስፖርት፣ የገበያ ማዕከላት፣ የፖሊስ ተቋማትና ሌሎችም ፕሮጀክቶችን በማጠናቀቅ ለህብረተሰቡ ተደራሽ እያደረገ ይገኛል። ለቢሮ የፕሮጀክት አፈጻጸም ከጊዜ ወደ ጊዜ መሻሻል የከተማ አስተዳደሩ በተለይም የክብርት ከንቲባችን ተቋሙን ለመደገፍ ያላቸው ቁርጠኝነት ሰፊውን ድርሻ የሚይዝ ሲሆን የፕሮጀክት ማኔጅመንት ስርዓታችንን ማሻሻላችን ሰራተኛው ላይ መፍጠር የቻልነው አመለካከት ለውጥ እንዲሁም የዘርፉን የባለድርሻ አካላት አስተባብረን መስራታችን የራሳቸው አዎንታዊ ሚና ነበራቸው። በበጀት አመቱ 260 ፕሮጀክቶች ተሰርተው መጠናቀቃቸውን ገልጸው የአቃቂ ቃሊቲ ፖሊቴክኒክ ባለ 5 ወለል ህንጻ ለምረቃ መብቃቱን ጠቅሰዋል። ዛሬ ዕለት ከ349 ሚሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶች ጨምሮ በበጀት አመቱ ካጠናቀቅናቸው 260 ፕሮጀክቶች ውስጥ አንዱ የሆነውና የተቋሙን አንጋፋና መልካም ስም በጠበቀ መልኩ ገንብተን ያጠናቀቅነው የአቃቂ ፖሊቴክኒክ ኮሌጅ ፕላስ 5 ህንጻ የተቋሙን የቴክኒክ ሙያ ማሰልጠኛ ከማዘመኑ በላይ ሰልጣኞች የተግባር ልምምድ እንዲያደርጉ ምቹ ሁኔታዎችን ከመፍጠር ባለፈ የትምህርት አሰጣጡን በጽዱና በምቹ ከባቢ ለማከናወን አስቻይ ሁኔታን ፈጥሯል። ይህ ማዕከል በውስጡ የተማሪዎች መማሪያ ክፍሎችን ጨምሮ ዘመናዊ ቤተ መጻሕፍት፣ የመምህራን ማረፊያ፣ የአስተዳደር ቢሮዎች፣ የተማሪዎች ማረፊያ ላውንጅ እና በይዘቱ ትልቅ የሆነ የአውቶሞቲቭ ወርክሾፕ እንዲኖሩ ተደርጎ የተገነባ ነው። ክብራትና ክብራን የዛሬውን ጨምሮ ሰሞኑንና በቀጣይ ቀናት የሚደረጉት የፕሮጀክት ምርቃቶች እንዲሁ በአንድ ጀንበር የመጡ ውጤቶች ሳይሆኑ የበርካታ ባለሙያዎች ዕውቀትና ክህሎት፣ የብዙ አመራሮች የመምራት አቅም፣ የህዝብ ተሳትፎች፣ በርካታ መዋለ ንዋይና ሌሎች ካፒታሎች ተደማምረው ያስገኙት ድምር ፍሬ ነው። በሁሉም ክፍለ ከተሞች ለውጥ ሲኖር አዲስ አበባ ትለወጣለች፣ ኢትዮጵያም ታድጋለች ያሉት ከንቲባ አዳነች ትንሽ ሰርተን ከመኩራራት ይልቅ ጠንክረን በመስራት ቀጣይ ስራዎቻችንን ከፍጻሜ እናድርስ ይላሉ። በከተማዋ እስካሁን የተሰሩ ስራዎች እንደምንችል ማሳያ ናቸው። በከተማዋ እድሎችም ፍላጎቶችም አሉ። በመሆኑም ተክተን መስራት አለብን ሲሉም ከንቲባዋ ገልጸዋል። ዘንድሮ የሰራችሁት ተባብራችሁና አስተባብራችሁ ያገኛችሁት ውጤት ደስ ያሰኛሉ። ለሚቀጥለው ግን በእጥፍ እንድታቅዱ አደራላለሁ። እዚህ ቁጭ ብለን ይህንን ትምህርት ቤት ስንመለከት፣ ቀጥሎ ያለውን የወጣቶች ስብዕና መገንቢያ ስንመለከት፣ በዚህ መካከል እንኳን ሊፈጠር የሚችለውን ፓርክ ስናይ አይደለም ለአቃቂ ክፍለ ከተማ ለዚህ አካባቢ ነዋሪዎች ለከተማችንም ፓርክ ሊሆን የሚችል ቦታ አለ፣ የሚያምር ስፍራ አለ።
ከክፍለ ከተማዋ ስራ አስፈጻሚ ጋራ ተነጋግረንበታል። እንዲህ አይነት አንዱ ስንመለከት ሌላ እንድንመኝ ሌላ ወዳውኑ እንድናቀድ የሚያደርጉን እድሎች አሉ፣ ፍላጎቶችም አሉ። እናሳካቸው ደግሞ የምንችለው በጋራ ነው። እቅድ የሁላችሁም እንዲሆን ግረመንገዴን ላወሳችሁ እወዳለሁ። ባቃቂ ቃሊቲ ክፍለ ከተማ ብዙ የመሰረተ ልማት ፍላጎቶች መኖራቸውን ገልጸው በቀጣይ በጀት ዓመትም በክፍለ ከተማው ሰፊ የልማት ስራዎች እንደሚሰሩ አመላክተዋል። ህዝብን ለማገልገል ሁልጊዜም ተክተን እንሰራለን ሲሉም ቃል ገብተዋል። ያቃቂ ክፍለ ከተማ በልማት ብዙ ትኩረት ያስፈልገዋል። መሰረተ ልማት በጣም ትኩረት የሚያስፈልገው ክፍለ ከተማ እንደሆነ እናውቃለን። ባለፉት ትኩረት አድርገን ለመስራት በዚህ ዓመት ከዛም በፊት ያዝናቸው እቅዶች በተሟላ ሁኔታ ገና መሬት አልደረሱም። አንድም እንደምታውቁት የወሰን ጉዳይ አቃቂ ክፍለ ከተማ ላይ አንድ ትልቅ ተግዳሮት ነበር። የግጭት ምክንያት እንዳይሆን ግን በጣም ተጠንቅቀናል። እነኛን ያቀድናቸውን ፕሮጀክቶች ዘንድሮ እናሳካቸዋለን። የት አካባቢ ላይ ኃላፊነት እንዳለብን፣ እስከምን ድረስ መሄድ እንዳለብን፣ የትኛው ቦታ በከተማ አስተዳደሩ ትኩረት ሊደረግበት እንደሚችል ግልጽ የሆነ ወሰን ስምምነት ስላደረግን አሁን ምክንያቶችን መደርደር አንችልም። በተባለው በታቀደው በተያዘው በጀት መሰረት ለሚቀጥለው በጀት ዓመት ትልልቅ ፕሮጀክቶችን አቃቂ ክፍለ ከተማ ላይ እንደምናሳካ ላረጋግጥላችሁ ወዳለሁ። ከሁሉ በላይ ብዙ ዋጋ የከፈላችሁበት መታችሁም እኛ ጋር ማመልከቻ ስታስገቡበት የነበረ፣ ቅሬታ ስታሰሙበት የነበረ፣ በየሚዲያው ወጣችሁ ቅሬታችሁን ስትገልጹበት የነበረ ያቃቂ የቱሉዲምቱ ያቃቂ የቃሊቲ የቅሊንጦ መንገድ ነው። ትልቅ ከእናንተም በላይ ትልቅ የዲቨሎፕመንት ኮሪደር የምንለው መንገድ ነው። ይሄ መንገድ ትኩረት የሚሻው መንገድ ስለሆነ ነው ታቅዶ ሲሰራ የነበረው። ምክንያቱም ታውቃላችሁ፣ ዛሬ ምክንያቱን ልነግራችሁ አይደለም ይህንን ማነሳው፣ ትኩረት እንደሰጠነውና ችግሩ እንደተፈታ ላበስራችሁ ወድጄ ነው። በተባለው መንገድ የተያዘው ፕሮጀክት ፈንድ ባይለቀቅም በራሳችን መስራት የምንችልበትን አሰራር ዘርግተናል። ከፌዴራል መንግስት ጋራም ይህንን ማነቆ መፍታት የቻልንበት ደረጃ ላይ እንገኛለን። ከክረምቱ በስተቀር ከዚህ ጊዜ ጀምሮ የሚጀመርና ስራው የሚቀጥል መሆኑን በፍጥነትም ክፍት ያልሆኑት ቦታዎች ለህዝብ ክፍት እንደሚደረጉ ፕሮጀክቶቹም በፍጥነት መጠናቀቅ እንዲችሉ ትኩረት ሰጥተን እንከታተላለን። እናንተን ለማገልገል ሁል ጊዜ ተግተን እንሰራለን። እናንተም ትብብራችሁን አጠናክሩ። አንዳንድ ነገሮች ደግሞ ችግር ሲገጥማችሁ ታገሱ። ፈረንጆቹ ሮም በአንድ ጀንበር አልተገነባችም ይላሉ። እኛም የምንመኘውን ሁሉ ባንድ ያናሳካ በቅደም ተከተል ግን ማለቅ ያለበትን እናጠናቀቃለን። የአቃቂ ስታዲየምም ትኩረት ሰጥተነዋል ለማለት ነው። አመሰግናለሁ። በመርሃ ግብሩ የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ ፕሮጀክቶቹ ከ349 ሚሊዮን ብር በላይ በሆነ ወጪ መገንባታቸውን ገልጸዋል። ዛሬ ክፍለ ከተማችን ሪባን እንጂ ተስፋ አንቆርጥም የሚለውን የመንግስትና ጽኑ አቋም ማሳያ የሆነው በመንግስትና በህዝብ የተገነቡ ትምህርት ቤቶች፣ የተማሪዎች መመገቢያ ስፍራዎች፣ የመድኃኒት ላብራቶሪ ግንባታዎች፣ የወጣቶች ስብዕና መገንቢያ ማዕከላት፣ የስፖርት ሜዳዎች፣ የአስፋልት የኮብልስቶን መንገዶች፣ የመጸዳጃና ፈሳሽ ማስወገጃ ቱቦዎች ግንባታ፣ ለአርሶ አደሮች መብራትና ውሃ የገባበት በአጠቃላይ 158 ፕሮጀክት። እነዚህም ሲገለጹ 28ቱ በመንግስት የተገነቡ 238 ሚሊዮን የፈጀ፣ 135 በህብረተሰቡ የተገነቡ 65 ሚሊዮን ወጪ የፈጀ፣ በ90 ቀናት ውስጥ የተከናወኑ 25 ፕሮጀክቶች 45 ሚሊዮን የተገነቡ፣ በድምሩ 158 ፕሮጀክቶችን በ349 ሚሊዮን ብር የተገነባውን በዛሬው ዕለት
ክብርት ከንቲባ ፊት ለህዝቡ ክፍት ስናረግ በደስታ ገልጻለሁ። እንኳን ደስ አላችሁ። የተመረቁት ፕሮጀክቶች ከ3000 በላይ ለሚሆኑ ዜጎች የሥራ ዕድል የፈጠሩና ከ80 ሚሊዮን ብር በላይ የገበያ ትስስር በመፍጠር አይነተኛ አስተዋጽኦ ማበርከታቸውንም ወይዘሮ ሀቢባ ተናግረዋል። ፕሮጀክቶቹን ጀምሮ ከማጠናቀቅ ባሻገር በመንግስት በህዝብ ተሳትፎ በተሰሩ ፕሮጀክቶች 3284 ዜጎች የሥራ ዕድል ተፈጥሮላቸዋል። በዚህም ከ80 ሚሊዮን ብር በላይ የገበያ ትስስር ተፈጥሯል። ይህም የሆነው የፕሮጀክት አፈጻጸም ክትትል አግባብነት እየተጠናከረ በመምጣቱ አመራራችን ቁርጠኝነት የህዝባችን ተሳትፎና ባለቤትነት እየጎለበተ በመምጣቱ የሚያሳይ መሆኑን ለወደፊቱ ይህንም አጠናክረን መቀጠል መማር ይኖርብናል። በመሆኑም በቀጣይ የህዝባችንን የመልማት ጥያቄን ለመመለስ ያደረና አዲስ የሚጀመሩ የመንግስት የህዝብ ልማት ፕሮጀክቶችን ጥራታቸውን ጠብቆና በተያዘላቸው ጊዜ ገደብ እንዲጠናቀቁ ትኩረት ሰጥተን እንድንሰራ ልምድ ያገኘንበትን ጽምር ነው። መንግስታችን በመቶ ሚሊዮኖች መድቦ በርካታ ፕሮጀክቶችን ያስገነባበትን ህዝባችን በዚህ ረገድ ያሳየውን ተሳትፎና ባለቤትነት የሚደነቅ ነው። በመጨረሻም ውጤት እንዲመዘገብ የበኩላችሁን ድርሻ የተወጣችሁ አመራሮች፣ ባለሙያዎች፣ ኮንትራክተሮችና አማካሪዎች፣ የልማት ኮሚቴዎች፣ ባለሀብቶች፣ አርሶ አደሮችና ነዋሪዎች ከፍተኛ ምስጋናዬን አቀርባለሁ። ለምረቃ የበቁ ፕሮጀክቶች የማህበረሰቡን ጥያቄ መመለስ ይቻሉ ናቸው ያሉት ነዋሪዎች ተጠናቀው ለአገልግሎት ዝግጁ በመሆናቸው ደስተኛ መሆናቸውን ተናግረዋል። በጣም ደስ የሚል ነገር ነው። በቃ እንደዚህ አይነት መሰረተ ልማቶች ለወጣቶቹ ቢገነባ እነዚህ የምታያቸው ሁሉ ወጣቶች አልባሌ ቦታ ከመዋል፣ ሱስ ላይ አላስፈላጊ ቦታ ከመዋል ያው እንደዚህ አይነት መሰረተ ልማት ሲሟላላቸው ጥሩ ትውልድ ለሀገር ጥሩ የሆኑ ትውልዶችን ማፍራት እንደሚቻል ነው እኔ የሚታየኝ ማለት ነው። በከተማ አስተዳደሩ የተሰሩ በርካታ ህንፃዎች ዛሬ ተመርቆ ለስራ ክፍት ሆኗል። እኛ በጣም እጅግ አድርገን እናመሰግናለን። ልጆቻችን የሚጠቀሙበትና የሚማሩበት እውቀት የሚያገኙበት ቦታ ስለሆነ ዛሬ በዚህ ቀን በጣም በደስታ ነው የሚገልጸው። በጣም ደስ ብሎኛል። መንገዶች ተሰርተዋል። ሌሎች የትምህርት ቤቶች እንደገና ሌላ ማዕከላቶች ተሰርተዋል። በጣም ደስ የሚል ነው። በጣም ከበፊቱ አሁን እጅግ በጣም ደስ የሚል ነው። በየአቅጣጫው ህብረተሰቡ ይደሰታል ብዬ ገምታለሁ። እኛ በእድሜያችን ይሄን አላየንም። ዛሬ ለልጆቻችን ትልቅ ምቹ ነው። በጣም ነው ደስ ያለኝ። በጣም ነው የተደሰት ነው። እኛ ቀደም ሲል የነበረብን ችግሮች እየተቀረፉ ስለሆነ በጣም ደስታ ነው የተሰማኝ። ቀደም ሲል በልማትም በተለያዩ ነገሮች በጣም ችግር ነበረ ይህ አካባቢ። ዛሬ በህዝብ ጥረትና በመንግስት በጣም ተስተካክሎልናል። ውስን ነገሮችን ደግሞ ቀጣይ ላይ ጥረን ግረን ለመስራት ዝግጁ ነን። ይሄ ነው በቃ ይሰራል ብለን የገመትናቸው የጠበቅናቸው ነገሮች ሁሉ በተለይ በአቃቂ ከተማ መንገድ ነበረ ችግር ያለበት መንገድ ነበረ። ዛሬ ወደ መጠናቀቁ ደረጃ ደርሷል። ይሄን ሁሉ መሰራቱ በአሁን በተገኙት የአስተዳደር ያሉ አስተዳደሮች ናቸው የሚል ነገር ነው የምናስቀምጠውና ከንቲባችን በተለይ የምታደርገው ነገር በጣም የሚያኮራና ብዙ ለውጦችን ያመጣችልን ስለሆነ በጣም እናመሰግናለን። በጣም ደስ የሚልና በጣም በዚህ መቀጠል ያለበት ነገር ነው። በተለይ ይሄ ትምህርት ቤት የተመረቀው ትምህርት ቤት የብዙ ልጆችን ችግር የሚቀርፍ ነውና በጣም ደስ የሚል ነው። በተለይ እኔ ደግሞ በጣም የተደሰትኩበት ነገር ይሄ የመንገድ ነገር ነው። መንገዶቹ በልማት ኮሚቴ የሚሰራው መንገድ በጣም ጥሩ ነው። የከተማ አስተዳደሩ እያደረገ ያለው የወረዳውም በጣም ጥሩ ነው። ወረዳው ደግሞ በጣም እየደገፈን ያለው እኛ በመንገድ ላይ የሚጸዳ ጽዳት ሰራተኞች ነን። አሁን እኛ ለምሳሌ በጣም ይጸዳል፣ በየቀኑ ይጸዳል። ህብረተሰቡም ግንዛቤውን አግኝቷል። አሁን ተሻሽሎልናል። በጣም ነው የምናመሰግነው። በተለይ ክፍለ ከተማውን የክፍለ ከተማው አመራሮች፣ የወረዳውን አመራሮች በጣም እናመሰግናለን። የከተማ አስተዳደሩ በአጭር ጊዜ ውስጥ የህብረተሰቡን የልማት ጥያቄ ለመመለስ ስላደረገው ከፍተኛ ጥረት ከክፍለ ከተማው ነዋሪዎች ለከንቲባ አዳነች አቤቤ ስጦታም ተበርክቶላቸዋል።